በ2018 ከወጡ መጽሐፎች መካከል አንዱ የዕድሜ ገበያና ሌሎችም የሚለው የአበረ ሽፈራው መጽሐፍ ነው። ደራሲ አበረ ሽፈራው ከዚህ በፊት በ2017 ዓ.ም ለህትመት የበቃ የበርበሬ አውሎ ንፋስ የሚል ሥራ ነበረው። በነገራችን ላይ ይህ ደራሲ የተወዳጇ ደራሲ ሕይወት እምሻው የትዳር አጋር ወይንም ባሏ ነው። ዛሬ ከዚህ መጽሐፍ ላይ የዕድሜ ገበያ የሚለውን ትረካ እናቀርብላችኋለን። ይህ የዕድሜ ገበያ የሚለው አጭር ልቦለድ ኢንታይም በተሰኘ ፊልም ቁስቋሽነት የተጻፈ መሆኑን ደራሲው በመጽሐፉ ውስጥ ነግሮናል። ይህንን ትረካ ከሰማችሁ በኋላ ኢንታይምን እንድታዩት እንጋብዛችኋለን። ቻናላችንን ሰብስክራይብ ማድረግ እንዳትዘነጉ። ሰናይ ቆይታ። የዕድሜ ገበያ። የዛሬ ዓመት ግድም አንድ እሁድ በጎረቤቶቼ ባሰለፈችና በዳኘ መሃል ከባድ ጸብ ተፈጥሯልና እናስታርቅ ብለውኝ በስንቱ ቦታ ለሽምግልና ወደ ቤታቸው ሄድን። የነዳኘ ቤት 2 ክፍል ሲሆን የሳሎኑ ጥበት ነፍስ ያስጨንቃል። 1 ባለ 3፣ 2 ባለ 1 መቀመጫ ሶፋዎች፣ የሶፋ ጠረጴዛና 1 ጉርድ ኮመዲኖ ታጭቀዋል። ወደ ጓዳ መግቢያው ላይ 2 በርጩማዎች አሉ። 100 ኪሎ የሚመዝነው ዳኘ በዚያ ቁመትና ቦርጩ በተቀመጠበት ሳሎን ውስጥ 4 ሆነን ስንገባ ቤቱ ወዲያው መተላለፊያና መተንፈሻ ወደሌለበት ጠባብ እስር ቤት ተቀየረ። ተነባብረን ከቁምንበት መተንፈሻ ለማግኘት ቶሎ ቦታ መያዝ ነበረብን። እኔ ቀጠን ስለምል ከዳኘ ጋር ባለ 3 መቀመጫው ላይ ተዳበልኩ። የሶፋውን 2/3 ሞልቶ የተንሰራፋው ዳኘ ባሰረፋት ለሸንቃጣ ሰው እንኳን በማትበቃ ስፍራ ላይ ተሰንጌ ተቀመጡ። ዋለልኝና ባልቻ አንዳንድ ሶፋ ያዙ። ስንታየው ካሰለፈች አጠገብ በርጩማ ላይ ተቀመጠ። አሰለፈች ቡና ላፍላ፣ ቁርስ ላቅርብ ብትልም ሁለቱንም አከላክለን ወደ ሽምግልናው ገባን። ረዥም ሽምግልና ላይ የሚደረግ ዲስኩር ተቀባብለን ካሰማን በኋላ ስንታየው ዲስኩሩን ለማሳረግ እንግዲህ አሁን ዋለልኝም ባልቻም እንዳሉት መቼስ ስለምን ግጭት ተፈጠረ አንልም። አብሮ ሲኖር እንግዲህ እንኳን ሰውና ሰው የራስ እግርም እርስ በርስ ይጋጫል አለ። ልክ ነው ባልቻ ተቀበለ። ይሄን የዋለልኝ አዎ እና ምን ለማለት ነው? እንደው ምን አገኛችሁ? ምን ነው ያንን የመሰለ ፍቅር የተሞላ ትዳር ምን ሰይጣን ገባበትና እኛን ሽምግልና እንድንቀመጥ አደረገ ከማለቱ አሰለፈች ቀበል አድርጋ ሰይጣኑንም የፍቅሩን ሙላትም ተውትና ዋናው ጠባችን ለምን የወንድምሽን ሕይወት አተረፍሽ ማለቱ ነው አለች። እንዴት? እኔ ነበርኩ የጠየቅኩት። ከዕድሜዬ 10 ዓመት ሸጬ ወንድሜን ኦፕራሲዮን አድርጎ በሕይወት እንዲተርፍ ስላደረግሁ ጠዋት ማታ ከመነዝነዝ አልፎ ጭራሽ ካልገደልኩሽ ማለት አመጣ። እኔ ለምን ነፍሱን አተረፍሽ አላልኩም። ሳትነግሪኝ እንዴት ይህን ታደርጊያለሽ ነው። ዳኜ ጣልቃ ገባ። በገዛ ዕድሜ አንተ ምን አገባህ? አሰለፈች ወደ ባሏ በምሬት እያየች መለሰች። እንዴ ሞት ካልሆነ ዕድሜ ልኬን ካንተ ጋር እኖራለሁ ብለሽ አይደለም እንዴ ተጋባ ነው? ዕድሜሽን እያነሳሽ ለወደቀውም ለተነሳውም ከበተንሽ የቱን ዕድሜ ከኔ ጋር ልትኖሪ ነው? አልሰማልከኝ እንጂ ነገርኩ። ቁጭ ብዬ ከጎረቤት ጋር ቡና የማንቃርርበትን ሰዓት ነው የሸጥኩት አልኩህ። በዚያ ሰዓት እንደሆነ አንተ ስራ ነህ፣ ከስራ ወጥተህም አረቄ ቤት ነህ። ዛሬ ከኔ ጋር ስለምታጠፋው ዕድሜ ትዝ የሚል ዕድሜን ሸጬ የወንድሜን ነፍስ አድን ነው? ልብ በሉችን ሴት ነገ አንተ ከተኛ በኋላ ያለውን ዕድሜን የሸጥኩት ልትለኝ አይደል? ቆይ ዕድሜሽን አከፋፍለሽ ጨርሰሽ አይበለውና ለእኔ ቢያስፈልገኝ ምን ልትሰጪ ነው? ለአንቺ ቢያስፈልግሽ ከየትኛው ጊዜ ላይ ጨልፌ ልሰጥሽ ነው? ጉሮሯችንን ለመድፈን ከጠዋት እስከ ማታ ከምባትልበት ሰዓት ጥቂት እንዲህ ሲነታረኩ ከቆዩ በኋላ አንተም ተው አንቺም ተይ ብለን ለወደፊት እንዲህ ያለውን ብርቱ ጉዳይ ቀድሞው እየተማከሩ ሊፈጽሙት ቃል አስገብተንና አስታርቀን ወጣን። ስለ ዕድሜ ገበያ እውነተኛነት አረጋግጬ ያወቅኩት ሱቅ በር ላይ በተንጠለጠለ ወይ በተለጠፈ የዕድሜ ግዥና ሽያጭ እዚህ ይገኛል የሚል ማስታወቂያ ወይም በየትላልቅ ሞሎችና በዋና ዋና አደባባይ በሚገኙ የመስተዋት ሱቆች ውስጥ ዕድሜ እንደ ውጭ ምንዛሬ ሲቸበቸብ በማየቴ ሳይሆን ከዚህ ካሰለፈችና ከዳኘ ጸብ ነበር። ከዚህ በኋላ ግን በየሬዲዮ ቴሌቪዥኑ፣ ማህበራዊ ሚዲያና ቢልቦርዱ የማየው የዕድሜ ግዙና ሽጡ ማስታወቂያና ማባበያ የገበያውን መድራት ነገረኝ። የገበያ ጊዜያቸው መቼም የትኛውንም ወገን የማይንቅ የማይምር የሞላለት የነጣ አፍላ ወጣት
የጃጃ አዛውንት ሳይል ወደ ዕድሜ ገበያው ማሽን ጨምሮ የሚከትፍ ርኅራኄ የለሽ እንደሆነ ማስተዋል ጀመርኩ። ሁሉንም ማስታወቂያዎች የችግሮች ሁሉ መፍቻና ቁልፍ መፍትሄ ዕድሜን መሸጥ አድርገው ማሳየት ጀመሩ። ሰዎች ድሮ ወደ ገንዘብ የመቀየር አማራጭ ስላልነበራቸው እንደ ዋዛ የሚያጠፉት ጊዜ በዕድሜ አስልተው ወደ ገንዘብና ስኬት እንዲቀይሯቸው የሚጎተጉቱ በረከቱ። በስፋት ተወዳጅ የነበረው ማስታወቂያ ለምሳሌ አንድ ወጣት በአውሮፓ ኳስ የሚያይበትን፣ ካፌ የሚጎለትበትን፣ ድራፍት የሚገለብጥበትን፣ ሰክሮ የሚንገዳገድበትን፣ ከማያገባት ፍቅረኛው ጋር ላይታች የሚልበትን፣ ያለ ሥራ በዋዛ ፈዛዛ የሚንገላወድበትን፣ እሁድ ተጋድሞ የሚያባክነውን ዕድሜ ሰብስቦ ሲሸጥና የራሱ ድርጅት ከፍቶ በስኬት ማማ ላይ ሲሰቀል የሚያሳይ ነበር። ለወጣቷ ሴት ደግሞ ለወንዱ ከተሰራው ማስታወቂያ ላይ ድራፍት ቤቱንና ኳሱን አውጥቶ ጸጉሯ ላይ ጸጉርን ለመቀጠል፣ ጥፍሯ ላይ ሌላ ጥፍር ለመደረብ፣ የተፈጥሮ ቅንድቧን አስመልጣ የውሸቱን በሰፊው ለመነቀስ፣ በክለብ ጭፈራ ከማይሆናት ወንድ ጋር የምትንዘላዘልበትና የትም የምትጥለውን ጊዜዋን ሰብስባ በሸጠችው ዕድሜ ዘመናዊ አፓርትመንት ውስጥ እየኖረችና ዘመናዊ መኪና እየነዳች የተንቀባረረ ኑሮ ስትኖር የሚያሳይና ሴቱን ሁሉ በምኞት የሚያነድ ነበር። ዕድሜን መሸጥ የችግር ሁሉ መፍቻና ቁልፍ መፍትሄ ስላደረጉት ሰው ትንሽም ይሁን ትልቅ ችግር ሲያጋጥመው ዕድሜን ሸጦ ከዛ ችግር ለመውጣት ጥቂት እንኳን ማመንታት አቆመ። በርትቶ ዕቁብ ለመጣልና ለቁጠባ ትዕግስት አጣ። ቁጠባና ብድር አገልግሎት የሚሰጡ ተቋማት ከስረው ተዘጉ። ለሀብታም ደግሞ ሳትበላው እንዳትሞት ነበር መልእክታቸው። ዕድሜ መግዛት ሞትን ከመዘግየት ሳይሆን ሞትን ከማሸነፍ አስተካክለው እየነገሩት ባለገንዘቡን አቅሉን እስኪስት አማለሉት። አንዱ የሚገርመኝ ማስታወቂያ አንድ ሀብታም ሀብቱን እያስፋፋ ያለ ገደብ እየተንቀባረረ አያት ቅድማያት ቅማያት ቅምቅም እያለ ምንጅላት ሲሆን ነበር የሚያሳየው። እርግጥ ገበያው እንደተጀመረ የነበሩ ማስታወቂያዎች የዛሬ ሻጭ የነገ ገዢ የሸጥከውን ዕድሜ ባገኘኸው ገንዘብ መልሰህ ትገዛዋለህ እያሉ ለማማለል ቢሞክሩም ለድሃው ግን ከንቱ ሽንገላ ብቻ ነበር። አንዳንዶች ከመቆርቆር ይሁን ከገበያው ለመጠቀም አቆብቅቦ እርግጠኛ አይደለሁም ማን ምን ያህል ሸጠ፣ ማንስ ስንት ገዛ የሚለው ሊታወቅ ይገባል አሉ። መንግስት በዚህ ዙሪያ ያወጣው የግልጽነት አዋጅ ይሄ ለማንም እንዳይገለጽ ስለሚደነግግ ብለው ጀምረው ከዚህ ጥፉ አሏቸው። ይህ አልሆን ሲላቸው በወር ስንት ሰው ምን ያህል ዕድሜ ሸጠ የሚለውን በጥቅሉ ይነገረን አሉ። ገበያ ያዛባል፣ ቀውስ ያስከትላል ስለተባለ መረጃው ተከለከለ። ጥቂት አክቲቪስቶች ከጠበቆች ጋር ግንባር ፈጥረው ካልተገባ የዕድሜ ዝርፊያ ህዝቡን እናስጥላለን ብለው ተነሱ። በየማህበራዊ ሚዲያ የዘመቻውን ዓላማ ቢያሰራጩም የሚያስከፍሉት የኮሚሽን መጠን አነስተኛ እንደሆነ ቢያስተዋውቁም ሸጫለሁ ወይ ገዝቻለሁ የሚል ብቅ አላለም። በዚህ ተስፋ ሲቆርጡ የህብረተሰቡ የድብቅነት ባህል መልሶ ሊያጠፋው ነው የሚል ትንተና እዚህም እዚያም ያስደምጡ ጀመር። እኔ ግን ብዙዎች እየሸጡ ጥቂቶች እየገዙ እንደነበር የማያከራክር መንገድ እያየሁ ነበር። ለምሳሌ አሰለፈች በሸመገልናቸው ሰሞን በቶሎ ገረጀፈች። በሸጠችው ዕድሜ ሰበብ የመጣ መሆኑ ግልጽ ነበር። ይህን ለውጥ ብዙ የማውቃቸው ወንድና ሴት ሰዎች ላይ ማስተዋል ጀመርኩ። የዕድሜ ገበያው ሰዎችን በቁማቸው እየቀረጠፈ ነበር። ሰዎች ምን ነው ምን አገኘህ ወይ ምን አገኘሽ ሲባሉ ግን ዕድሜን ሸጬ ከማለት ሌላ ምክንያት ይደረድሩ ጀመር። አሰለፈች ራሷ በሸጠችው ዕድሜ የተነሳ ቤቷ ሽምግልና መቀመጤን እያወቀች ምን ነው ደህና አይደለሽም እንዴ ብላት ምን ሰላም አለ የዳኘ ጭቅጭቅ እንደ ሸንኮራ መጦኝ ብላኝ ረፍ። በተቃራኒው ሀብታሞች ፊታቸው እየተወጠረ ሰውነታቸው የደነደነ መምጣቱ በገንዘባቸው የድሃ ዕድሜ እየለቀሙ መሆኑን ቢያሳብቅም ክህደታቸው ግን ሌላ ነበር። እኔ የምሰራበት የግል ድርጅት ባለቤት ዕድሜ ከሸመተ በኋላ ለአንድ ሳምንት ታይላንድ ቆይቶ መጣ። አካላዊ ለውጡ የመጣው ታይላንድ ባከናወነው ቀዶ ጥገና እንደሆነ ማኔጅመንት ስብሰባ ላይ ተናገረ አሉኝ። ቆዳውን ቀዶ የውስጥ የሰውነት ክፍሎቹን አውጥቶ ከዛም እንደ ፍራሽ አድሶ መልሶ የሚሰፋ የቀዶ ሕክምና እንደሌለ ቢታወቅም ሐሰት ያለው ሰው አልነበረም። ትንሽ ሲቆይ አንዳንድ ባለስልጣናትም ጉቦ በዕድሜ መቀበል እንደጀመሩ ሰማሁ።
የዕድሜ ገበያ ተቆጣጣሪ ባለሥልጣን መስሪያ ቤት የሚሠራ የኮሌጅ ጓደኛዬ እንደነገረኝ ተቋሙን የሚመራው ኃላፊ ቀሪ 112 ዓመት ዕድሜ ያለው እየተባለ መሆኑን ሲያውቅ ሰራተኛውን ሰበሰበ አለኝ። ምን ይሁን ብሎ ዕድሜ እንዳልገዛ ለመናገር። አልበላሽ ምን አመጣው አለች ያቺ ጦጣ ብዬ ሳቅሁ። እሱም ሳቅ። የተወጠረው ቆዳስ አልኩት መልሼ። የረገበ ቆዳው የተወጠረው እህቶቹ ከአሜሪካ በላኩለት ወጥር የሚባል ቅባት ነው ብሎ ካደ። ጸጉሩስ? ጸጉሩማ ኑግ የመሰለው ከዛ ከአሜሪካ በተላከለት የማይለቅ የጸጉር ቀለም ነው ብሎ ደረቅ። የዕድሜ ገበያን ያልተወራ መልክና ጉድ ማየት የጀመርኩት ግን ከዛሬ 6 ወር ወዲህ ነበር። ከ6 ወራት በፊት አንድ እሁድ ረፋድ ላይ ከአንዱ ሞል ፊት ለፊት ቁጭ ብዬ ጫማ አስጠርጋለሁ። ከሞሉ ስር በፊት ባንክ ተከራይቶት የነበረ ወለል አሁን የዕድሜ ገበያ የሚያቀላጥፍ ድርጅት ተክቶታል። ታዲያ ከድርጅቱ በር የጀመረ የጎስቋሎች ሰልፍ ሕንፃውን ዞሮ መጨረሻው አይታይም። ከሕንፃው የመኪና ማቆሚያ እጅግ ዘመናዊ መኪኖች ሲገቡና ሲወጡ ይታያል። ይሄኔ ጫማዬን ለሚጠርግ ጎልማሳ ሊስትሮ ይሄ የዕድሜ ገበያ የሚባለው በሰፊው ደርቷል ባክህ፣ እሁድ እንኳን አይዘጉም ማለት ነው አልኩት። ደላላው የድሃውን ዕድሜ መጫወቻ ለሀብታም መፈንጫ አድርጎት ለምን ይዘጋሉ? እንዴት? ወይ ከዕድሜ አትሆን ወይ ገንዘቡ አይጠቅም። በምን አወቅህ? በራሴ። እንዴት በራሴ? አምና ገበያው ሲጀምር ዕድሜ 25 ብር ነበር። በዛ ላይ ጠንካራ ጤነኛ አእምሮዬም ብሩህ ከሊስትሮ ስራው ጋር ደግሞ ሱቅ የሚያስንቅ በአነስተኛ የብረት ኮመዲኖ የተሰራ ሱቅ በደረቴ ነበረኝ። ታዲያ ምን አገኘህ? ደላላ። እንዴት? ቢሞላልኝ ስላሰብኳቸው የንግድ አይነቶች አጫወትኩት። ይህን አጅሬ አሁን ካለ ዕድሜ ላይ 15ቱን ብትሸጥ እኮ የራስ ንግድ የሚያስጀምር ገንዘብ ታገኛለህ፣ እኔም አማክርሃለሁ፣ በዚያ ላይ ደግሞ በአጭር ጊዜ የሸጥከውን ዕድሜ ትገዛዋለህ አለና አግባባኝ። እሺ እንዴት ጮሌ መሰለ። ወዲያው ተስማማሁ። ብቻ የሆኑ ወረቀቶችን አስፈረመኝ። ከዛ ገንዘቡ ሲመጣ እኔ ያሰብኩት እሱ ይሆናል ብሎ የነገረኝና ያገኘሁት የሰማይና ምድር ቀለም መቀባቱን ቆም አድርጎ ብሩሽ በያዘ እጁ ሰማይን በሌላኛው ምድርን እያሳየኝ አዘንኩ፣ አለቀስኩ። ዝም አልክ ታዲያ? ምን ዝም እላለሁ? እሱማ ጥሩ ነበረ። ሌላ ጥፋት ጨመርኩ። እንዴት? እዛው ያሸጠ የደላላ ጋ ሄጄ ምን ይሻላል ማለት። እሺ በቃ የቀረውን 10ሩን ሽጥና ይሞላልሃል አለኝ። ምን ያደርጋል ታዲያ? እሱንም ሸጬ የሚረባ አልሆንም። አንዲት አነስተኛ ሱቅ ተከራይቼ ሞከርኩ። 6 ወር ሳይሞላ ከስሬ ዘጋው። ዕድሜ ግን ከ25-50 ደረሰ። እንደነገሩኝ የቀረኝ 7 ዓመት ነው። አየህ፣ እሷንም ሊስትሮ ሆኜ ልጨርሳት ነው። አተርፋለሁ ብዬ ምን የመሰለች ሱቅ በደረቴን ማጣሁ። ያሳዝናል አልኩት። ሌላ የምለው ነገር አልነበረም። ይህኔንቶ አትክልት ቤት ያለው ያ ዘመዴ ደግሞ የባሰ ነው። ምን አደረገ? ታው ከኔ ተማሪ እያልኩት ለንግድ ማስፋፊያ ካልሸጥኩ አለ። አይሆንም እያልከው? ታዲያ ደላሎቹ ምን እንዳስነኩት አላውቅም። እሱ ምኞት የሚለው እኔ ግን ቅዠት ያልኩት 5-6 አትክልት ቤት በየቦታው ስለመክፈት ያወራ ጀመረ። አይ እንዴት ሆነ ታዲያ? ሸጠ። የሸጠው ዕድሜ ግን የአትክልት ቤቱን ስም በባለ መብራት ሰሌዳ ላይ ለማጻፍ ብቻ የሚበቃ ነበር። አሁን እሱ 3 ዓመት ቀርቶታል። የ1 ዓመት ከመንፈቅ መንታ ልጆቹን ስም ሳይጠግብና ገና 5 ዓመት ሳይሞላቸው ሊሰናበት አይደል? እንግዲህ ይሄ ደግሞ ከባድ ነው አልኩ። በጣም ብሎኝ በዝምታ ወደ መቦረሹ ገባ። ዝምታችን ሳይሰበር ጫማዬን ጠርጎ ጨረሰ። ምን ብዬ እንደምሰናበተው ስላላወቅሁ አንድ ቃል ሳልተነፍስ ሂሳቡን ከፍዬና በአንገት ንቅናቄ ተሰናብቼው ሄድኩ። ማታ ሰፈር ስደርስ ባንክ የሚሰራው ጎረቤት የመኪና ገዝቶ ሲያስመርቅ ደረስኩ። በጣም ደስ አለኝ። ሁሌ በታክሲ ሰልፍ ከሚማረረው በላይ የገርል ፍሬንዱን መኪና ግዛ እንጂ ጭቅጭቅ መተንፈሻ እንዳሳጣው ያጫውተኝ ስለነበረ 2 ወፍ በአንድ ድንጋይ ሆነለት ብዬ በማሰቤ ነበር መደሰቴ። እንደደረስኩ የገዛው ርካሽ ሻምፓኝ ተከፈተ። በውሃ ትለቅ እያል አንዳንድ ስኒ እንደጠጣን ሻምፓኙ አለቀ። የሻምፓኙ ማለቅ ሲያው ጎረቤቶቻችን በሙሉ በአንድ ውልቅ ብለው ወጡ። የተንጠባጠቡ ለመሄድ ያህል እንኳን ይሉኝታ አልነበራቸው። እኔ ብቻ መቅረቴን ሲያይ እኔ እንግዲህ ብዙ ወጪ አውጥቻለሁ፣
ለደስደሱ አንተ ቢራ እንድትጨምር ፈርጅብሃለሁ አለኝ። ምን ችግር አለው ብዬ ከሰፈር ግሮሰሪ ቀዝቃዛ ቢራ አስመጣሁ። እሱን በጸጥታ እየተጎነጨን ትንሽ እንደቆየን በድንገት አይኑን ከተከለበት ጣሪያ ላይ ሳያነሳ ስንት የተገዛች ይመስልሃል ሲል ጠየቀኝ። የመኪናዋ የገበያ ዋጋ ይሆናል ያልኩትን ግምት ነገርኩት። አይኑን ከጣሪያ ወደ እኔ መልሶ አይደለም አለኝ። አይኑ ኮትሮ ቀልቶና ፈዞ ነበረ። አሁን ሳስበው አይኑ ውስጥ የነበረው ስጋትና መታከት ነበረ። ስንት ነው ታዲያ አልኩት። ነገረኝ። ደነገጥኩ። ይህ ሁሉ ገንዘብ ከየት አገኘህ? እድሜን ሸጬ እንዳትለይ ብቻ። ምን አለበት? ለመኪና ምን ችግር አለው? እንዴት የለውም? ያውም ባንክ፣ ያውም ሪስክ አናላይሲስ እየሰራህ። እሱ እኮ አይደለም ዋናው። በደንብ ሰርቼዋለሁ። ይኸውልህ ታክሲ ለመያዝ ከእንቅልፌ የምነሳበትን፣ ታክሲ መያዣው ድረስ በእግሬ የሚሄደውን፣ ከዛ ታክሲ ሰልፍ ላይ የማጠፋውን፣ ከታክሲ ወርጄ ቢሮ ድረስ ያለውን፣ ማታ ከቢሮ ወጥቼ ታክሲ እስክደርስ የሚወስደውን ጊዜ፣ ታክሲ ሰልፍ ላይ ተገትሬ የማመሻውን፣ ታክሲው ሰው እየጫነና እየወረደ ሲጎተት የሚሰርቀውን እድሜን አጠራቅሜ ነው የገዛሁት። መኪናው ይሄን ሁሉ ጊዜ ይቆጥባል። ገባህ? አወራሩ እንኳን እኔን ሊያሳምን ራሱም እንዳላመነበት ያስታውቃል። ድምፁ ልሙጥና የታከተ ነበር። እሺ ያልከው ልክ ነው እንበል። ይሄ ሁሉ ተደምሮ የመኪናውን ዋጋ ይሸፍናል? አይሸፍንም። ታዲያ የቀረው እንዴት አደረግህ? ከቢሮ ተበደርኩ። በአንተ ደሞዝ የመኪናውን ሩብ ይችል ነው። ከፋዘርና ከማዘር ትንሽ ተበደርኩ። ምን? ያላቸውን ትንሽ ጥሪትና ትንሽ ዕድሜ እንዴ? ከዚያ ትንሿ ሲስተሬ ትንሽ ዕድሜ ሸጣ ሞላችልኝና ተገዛ። ይሄ ሁሉ ለመኪና? በእናትህ! አይኑ ላይ ሊዘረገፍ የተከማቸ እንባ ነበረ። ለምን? በቃ ወዳታለሁ። በመኪና ምክንያት ላጣት አልፈልግም። በዚያ ላይ ደግሞ ከስራ ሰዓት ውጪ ራይድ እየሸቀልኩ እኮ የነፋዘርንም የቢሮ ዕዳ በአጭር ጊዜ ከፍላለሁ። ራይድ እየሰራ እንኳን የተሸጠውን የቤተሰቡን ዕድሜ ሊያስመልስ የቢሮውን ዕዳ ለመመለስ ብቻ በትንሹ 5 ዓመት እንደሚፈጅበት አውቃለሁ። እንዲህ ብዬ ተስፋ ላስቆረጠው ስላልፈለግሁ ዝም አልኩ። የያዝኩትን ቢራ ጨርሼ ስነሳ ያረገዘው እንባ ፈንድቶ በጉንጩ ላይ እየወረደ መሆኑን እንዳላይ ፊቱን አዙሮ ግድግዳ ላይ ካለው የሁለተኛ ዲግሪ ምርቃ ፎቶ ላይ አይኑን አድርጎት ነበር። ደህና አደር ብዬው ወጣሁ። ቤቴ ገብቼ አልጋ ላይ ብወጣም እንቅልፍ በቀላሉ ይወስደኝ አልቻለም። ስገላበጥ ቆይቼ ለሊት 9 ሰዓት ሲል ድካም አሸንፎ የተኛሁ። በማግስቱ ጠዋት እንደምንም ከመኝታዬ ተነስቼ ወደ ስራ ለመሄድ ታክሲ ተራ ደረስኩ። ታክሲ የሚይዝበት ቦታ አንድ የእግር ኳስ ሜዳ የመሰለ ነው። ከአዲስ አበባ 4ቱ ጫፎች አንደኛው ነው። ወደ መሃል አዲስ አበባና ወደ 3ቱ የከተማዋ ጫፎች ለሚደረጉ ጉዞዎች መነሻው ይሄ ቦታ ነው። እንደተለመደው ሁሉም የታክሲ ሰልፍ እንደ ቀሽም የሴት ሹሩባ እየተወላገደ ሄዶ መጨረሻ ሲደርስ ችፍርግ መስሏል። አንዱ ሰልፍ ከሌላው ጋር ስለሚጠላለፍ ሰልፉ የየትኛው መስመር እንደሆነ ደጋግሞ ማጣራት ይጠይቃል። እኔም 3 ያጣራች የተሰለፍኩ። ሰልፎቹ መሃል ኮትሮ በተለየ እየተሾከለከ ብሮሸር የሚያድሉ ጠባቃ ሱፍ በቀጭን ከረባት ያደረጉ ቀጫጭን ወንዶችና አጫጭር ቀሚስ በለበሱ ባለ ቀጫጫ እግር ሴቶች ተወሯል። የዕድሜ ደላሎች ናቸው። የዕድሜ ደላሎች እንደሆኑ ሁሉም ያውቃል፣ ግን እንደማያውቅ ይሆናል። አንዱ ከጎናችን ካለ ሰልፍ ላይ የቆመ የሌላ ታክሲ ተሳፋሪ ማንነታቸውን እያወቀ ምንድናቸው እነዚህ ደግሞ አለ። የዕድሜ ደላሎች መሰሉኝ። ከጎኑ ያለው መለሰለት። እርግጠኛ ባለመሆን እንደማያውቅ ለመሆን እየዳዳው ነበረ። እነዚህ ሁሉ መልሶ ጠየቀ። የአንድ ድርጅት መስለውህ ነው? ዩኒፎርማቸውን አታይም? ቢያንስ የ10 ድርጅት ይሆናሉ። 10 የዕድሜ ገበያ የሚያቀላጥፍ ድርጅት አለ ማለት ነው? ከኔ ፊት የተሰለፈው ሰውዬ ጣልቃ ገባና 10 ምን አላት? ትናንት አንዱ ዜና ሰማሁ ብሎ ፈቃድ ያገኙ 120 እንዳለፉ ነው የነገረኝ። ጉሮሮውን ሳለና ከእነዚህ ግማሾቹ የሰፈር ደላላ የነበሩ ናቸው ብሎ ጨመረ። ይሄኛው እውነቱን ይመስላል። በኋላ በእርግጥ እኔ እንደሰማሁት ከእነዚህ ውስጥ ብዙዎቹ ቦሌ፣ ሳር ቤትና መካኒሳ ውድ ምግብ ቤቶችና ቅንጡ ስጋ ቤቶች በር ላይ የሪል ስቴት ገበያና አፓርትመንት ሽያጭ ላይ ሲሰለፉ የከረሙ ነበሩ።
በኋላ ለሀብታም ቤት ከመሸጥ የድሃን ዕድሜ ማሸጥ ቀላልና አትራፊ ሆኖ ስላገኙት የሽያጭ ዘርፍ ለውጥ ያደረጉ ናቸው። ከኋላ የተሰለፈች አንዲት ብሮሸሩን ስታገላብጥ የቆየች ቆንጆ ሰልካካና ጥርት ያለ ፊት ያላት ወጣት ሴት አይዞሽማ አንዳንድ ነገር አመቻችቼ የተባለውን ስፔሻሊስት ጋር እንሄዳለን ደህና ዋይ ብላ ስልኳን ስትዘጋ ሰማሁ። ወዲያው ብሮሸሩ የሰጠቻትን ልጅ ጠርታ ዝቅ ባለ ድምፅ ስልክ ትሰጪኝ ወይ ካርድ አለሽ አለቻት። ደላላዋ ቅዥቅዥ ያለች ብልጣብልጥና አይን አውጣ ቢጤ ነበረች። እኔ ራሱ ብሮሸር ልትሰጠኝ ብላ 3 ክፍ ብዬ አባረሪያት ለአራተኛ ጊዜ እንደ ጦስ ዶሮ ስትዞረኝ ነበር። አዎ ይኸውልሽ በዚህ ስልክ በማንኛውም ሰዓት ልትደውይልኝ ትችያለሽ ብላ ስልኳን የያዘውን ካርድ ከመስጠቷ በፊት ድምጿን ዝቅ አደረገችና ምን መሰለሽ ሙዬ ብሮሸሩ ላይ ያልተጠቀሰ ግን አዲስ ፓኬጅ አለ ግራ ቀኝ አየት አደረገች። ቀጥሎ በሹክሹክታ የሆኑ ያልተሰሙኝን ነገሮች ስትላት ቆየች። ከዚያም በቃ እስከ ነገ እንደምንም እጠብቅሻለሁ፣ እስከ ነገ ከሰዓት ካልደወልሽ ግን ብሮሸሩ ላይ ያሉት አማራጮች ብቻ ነው የሚቀሩሽ ብላ ካርዷን ሰጥታት ሄደች። እናቷን ለማትረፍ እድሜዋን ልትገብር እንደሆነ ገባኝ። ድባቴ ውስጥ ገባሁ። ድባቴ ውስጥ የገባሁት ያን የመሰለ ቁንጅና ገና በማለዳ ሊረግፍ መሆኑን ስላሰብኩ ይሁን ወይም እኔ እንደሷ እድሜን የምሸጥለት ሰው በሕይወቴ ውስጥ ስለሌለ እርግጠኛ አልነበርኩም። እኔ ወፍ ዘራሽ ነኝ። እናትና አባቴ በልጅነቴ ስለሞቱ አዲስ አበባ አምጥታ ያሳደገችኝ አክስቴ ናት። እድሜ ለኔ በል የማንም እረኛ ሆነ ነበር የምትቀረው እያለችና ውለታ እየቆጠረች ብትመጻደቅብኝም ቢያንስ አስተምራኛለች። ሌላኛው አጎቴ ሀብታም 2 ሆቴል አዲስ አበባ ውስጥ ያለው እሱን የማሳድግበት አቅም የለኝም ብሎ እንዳልተቀበለኝ ከሰማሁ ወዲህ የአክስቴ መመጻደቅ ብዙ የሚያስከፋይ ሰው አልነበርኩም። እሱን ግን አምርር የመቀየም ብቻ ሳይሆን እጠየፈዋለሁ። ኮሌጅ ጨርሼ ስራ እንዳያስኩ አክስቴ በጠና ታመመች። መታመሟን ነግሬ ውጭ ያሉ ልጆቿ ተሰብስበው እንዲመጡ አደረግሁ። ትንሽ እንደከረሙ አክስቴ በሽታው እየጠናባት ይመጣና እንደማትተርፍ ታወቀ። ታዲያ የጤናዋ ሁኔታ ዛሬን ውላ ታድር ይሆን ከሚባልበት በአንዱ ቀን ከስራ ስመለስ የውጭው የብረት በር ቁልፍ አልሰራና አልከፈት ይለኛል። አንኳኳሁ። የአክስቴ ትልቁ ልጅ ከፈተ። ልገባ ስብ በሩን አንቆ እንደያዘ ቆየኝ አለና እዛው በር ስር ተቀምጦ ሲጠብቀኝ እንደዋለ የገባኝን ሻንጣ ጎትቶ አቀበለኝ። ቀጥሎም የዚያ ቤት ኑሮዬ እንዳበቃ ነግሮ አሰናበተኝ። ሰበቡ ግልጽ ነበር። ስትሞት ውርስና ንብረት ፍለጋ ይመጣል ብለው ስለፈሩ ነበር። ስለዚህ እኔ ሞቱ የሚያሳስበኝ መታመሙ የሚያስጨንቀኝ ዘመድ ወይ እንደ ጎረቤቴ መኪና ለመግዛት ዕዳ ውስጥ የምገባለት ፍቅረኛ የለችኝም። ኑሮዬ ቀላልና ልሙጥ ነው። እድሜ ገበያ የሚያስወጣ ፍቅርም ራእይም አልነበረኝም። ከገባሁበት ድባቴና የሐሳብ ትብታብ የወጣሁት ከፊት የተሰለፈ አንድ ጎልማሳ አሁን ይሄ ቢልቦርድ እዚህ ጋር ምን ይሰራል ሲል ነበር። ዙሪያ ገባውን ሳይ እውነትም የታክሲና አውቶቡስ መጠበቂያ ዙሪያ ከተኮለኮሉት 3 ግዙፍ ቢልቦርዶች የመብራት ምሰሶዎች ላይ ከተገጠሙ 8 ደቃቃ ስክሪኖች በተጨማሪ ሌላ አንድ ትልቅ ቢልቦርድ በግንባር ላይ ነበር። የዕድሜ ገበያ ግዥና ሽያጭ የሚያከናውኑ ድርጅቶች ፍላጎት በመጨመሩ ልዩ ልዩ የቢልቦርድ ግንባታዎች እየተካሄዱ እንደሆነ የከተማ አስተዳደሩ የፌስቡክ ገጽ ላይ እንዳነበብኩት ትዝ አለኝ። እንደተለመደው የማስታወቂያ ይዘት አጓጊ ነበረ። ቦታው የታክሲና የአውቶቡስ ተሳፋሪዎች የሚኮለኮሉበት እንደመሆኑ ማስታወቂያዎቹ ዕድሜ ግዥን ሳይሆን ዕድሜ ሽያጭን የሚያበረታቱ ነበሩ። ተራዬ ደርሶ ተሳፈርኩ። ታክሲ ውስጥ ሁሉም የተቀበለው ብሮሸር ላይ እንዳፈጠጠ ነበር። ከዛሬ 2 ወር ወዲህ ኑሮ ሳት ሆነ። ዋጋ ያለ ከልካይ ሽቅብ ሲጦዝ ገንዘብ ብቻ ሳይሆን ዕድሜም ጥንቡን ጣለ። ሀብታሞች ይህን አጋጣሚ ተጠቅመው ከሚፈቀደውና ከሚገባቸው በላይ ዕድሜ በግዢ ማጋበስ ጀመሩ። ደላሎቹ እንደ ልጅ እያጓጉና እያባበሉ የሸጡላቸው ዕድሜ ይዞት ስለመጣው ጣጣ ሀብታሞቹ የሚያውቁት ጉዳይ አልነበረም። እኔም በምድር ላይ የቀረው የዚያ ከይሲ አጎቴ ስሙ ደረሰ ነው ሚስት ኪዳን እስክትደውልልኝ ድረስ ትንሽ ፍንጭ እንኳን አልነበረኝም። አንድ ሰንበት ጠዋት ሞባይሌ ድዝ እያለ ከእንቅልፍ የቀሰቀሰኝ ኪዳን ነበረች። ሰላምታ ከተለወጥን በኋላ ለብርቱ ጉዳይ ፈልጌ ነው እባክህ ዛሬ ብቅ በል አለች። በሰላም ጉዳዩ በስልክ ማለት ከቻለ አሁን ብትነግሪኝ አልኳት። እንዳልኳችሁ እንኳን ተራ ጉዳይ ቢታመም ጣር ቢይዘው
አደጋ ቢደርስበት በእሁድ ምድር ስለተደወለልኝ ብቻ ጉዳዩ ሳልጠይቅ ብድግ አድርጎ የሚወስደኝ ምንም አይነት ውለታ የለብኝም። በስልክ የሚሆን አይደለም፣ ደግሞም አስቸኳይ ነው አለች። ምን ነው አጎቴ ሰላም አይደለም? ላፌ ነው እንጂ የጠየቅኩት ክልትው ቢልም ግድ አልነበረኝም። እጅግ ስግብግብ ንፉግና ክፉ ነው። ሰላም ነው፣ እባክህ ለእኔ ብለህ ግድ የለም አላቆይህም። አጎቴን እንደምጠላውና ለእርሱ ጉዳይ እንደማልነቃነቅ ስለገባት ነው ለእኔ ስትል ማለቷ። እሺ መጣሁ ብዬ ስልኩን ዘጋሁ። እግሬን እየጎተትኩ ለባብሽ ወጣሁ። ቤታቸው ሲደርስ አጎቴን የሚመስል ሰው ሳሎን ሶፋ ላይ ተቀምጦ አየሁ። ቀረብ ብዬ ሳየው የዛሬ 20 ዓመት አሜሪካ የገባው የመጀመሪያ ልጁ ነው። መቼ የመጣው እባክህ ብዬ ለሰላምታ ስንደረደር በደንብ እንዘባርቀው የት ሄደ ብለው ነበር ሲል አጎቴ መሆኑን አወቀው። አጎቴ አንድ ፍሬ ልጅ መስሎ ቁጭ ብሏል። ደንግጬ ጥቂት ሰከንዶች ተገትሬ እንደቆምኩ ምን እንደ ጅብራ ይገትርሃል ናና ሰላም በለኝ እንጂ ሲለኝ አምሮብሃል እባክህ ብዬ ቁጭ ባለበት አጎንብሼ ትከሻዬን ከትከሻው አጋጨው። አስተምረን አሳድገን ትልቅ ሲኮን በዓመት አንዴ እኛን ለመጠየቅ ኮራህ? ለዚህ መልስ አልነበረኝም። መጣ እንዴ ብላ ኪዳን ወደ ሳሎን ስትገባ አጎቴ ጉዳይ አለኝ ብሎ ወጣ። እንደ ቆመች አጎቴ ወጥቶ ወደ ሄደበት በር ስትመለከት ቆየች። ከዚያ ድንገት ከሐሳቧ እንደመባነን ብላ ወደ እኔ መጣችና ከጎኔ ካለው ሶፋ ላይ በዝግታ ተቀመጠች። ጨዋታ ለመጀመር ያህል አጎቴ ከልጁ በላይ ወጣት ሆኖ የለም እንዴ ስላት ትካዜ በተጫነው ፈገግታ አየት አድርጋኝ አይደል ብላ ቀረቀረች። ለደቂቃዎች በዝምታ መሬት ስታይ ከቆየች በኋላ በመጀመሪያ እኮ ደህና ነበረ አለች ድንገት። ማን አልኳት ግራ ገብቶኝ። አጎትህ አሁን ምን ሆኗል? ኪዳን የተፈጠረ ነገር አለ? ምንድነው የሆነው? ምንም ቢፈጠር ጉዳይ አልነበረም። በአጎቴ ዝግብግብነት እንደ እውነቱ ከሆነ አንድ ፍሬ ልጅ መምሰል አይደለም ጣጭቶ ሕፃን ቢመስል ከማጋበስ አይመለስም። ወዲያው ጉዳዩን ከመሃል እንደጀመረች ገብቷት ይቅርታ ጠይቃኝ ተፈጠረ ያለችውን ነገረች። በመጀመሪያ ላይ የገዛው ዕድሜ ምንም ችግር እንዳልነበረበት፣ ሰሞኑን ዕድሜ ረክሷል ሲባል ሳያማክራት ከሕገ ወጥ ደላሎች በርከት አድርጎ እንደገዛና ከዚያ ግዢ በኋላ ግን ጤናው ሳይዛባ እንዳልቀረ ነገረች። ብቻ አጎትህ አእምሮ ሳይነካ አልቀረም። እንዴት? ቆይ የት ነው ያደገው? እሱና አክስቴ አዲስ አበባ እንዳደጉ ነው የማውቀው። ምን ነው? እኔም የማውቀው እሱን ነው። ታዲያ ምን ተፈጠረ? ይሄው ካለፈው ሳምንት ጀምሮ ገጠር ፍየል ስንጠብቅ ጀጋ ወንዝ የሞላ ጊዜ ይለኛል። የምርሽ ነው? ምን ነው ቀልዴም በሆነ ጭራሽ ትናንት ሰብለ የምትባሏን የከንፈር ወዳጄን ትቼ አንቺን ለምን እንዳገባው ማስታወስ አቃተኝ አላለኝም? ድምጿ የስሜቷን መጎዳት ያሳብቅ ነበር። እስቲ አልኳትና የዕድሜ ገበያ ተቆጣጣሪ ባለስልጣን የሚሰራው ጓደኛዬ ጋር ደውዬ የአጎቴ ሚስት የገጠማትን ነገርኩት። አዎ እባክህ ሰሞኑን ዕድሜ ረክሷል ተብሎ ሀብታሞች ከሚፈቀደው በላይ ከብላክ ማርኬት እየገዙ ብዙ ችግር እየተፈጠረ ነው አለኝ። ምን አይነት ችግር? ዕድሜውን የሸጠው ሰውዬ የልጅነት ትዝታና ትውስታ አብረው እየወረሱ ከቤተሰብ ጋር አለመግባባት እየተፈጠረ ነው። አመስግኘው ስልኩን ከዘጋው በኋላ ጓደኛዬ ያለውን ለኪዳን አስረዳኋት። ለጊዜው እፎይታ ያገኘች ብትመስልም ከጭንቀቷ ግን የሚያላቅቃት አልነበረም። ትንሽ ከተጨዋወትም በኋላ ለሚቀጥሉት 2 ሳምንታት ስራ ፊልድ ስለመውጣና ስራ ስለሚበዛብኝ ስልክ ብትደውል ላላነሳ እንደምችል ነግሬያት ተሰናብቻት ወጣሁ። እውነቱ ግን 2 ሳምንት ፈቃድ ስለወሰድኩ እንዲህ ያደረገው እንዲህ ፈለጠው እያለች በማያገባይ ጉዳይ ሰላሜን እንዳትነሳይ ነበር። ወጥቼ ታክሲ መያዣው ጋር እስክደርስ የማስበው የአጎቴን ጤና ማጣት ወይ የሚስቱን ጭንቀት ሳይሆን በአጎቴ ክፋት ላይ ዕድሜው ሲቀጠል ስለሚበረታው የድሃ ስቃይና እንግልት ነበር። ወደ ቤቴ የሚወስደው ታክሲ አግኝቼ ስገባ ረዳቱ ጥሪውን 3 ሰው የቀረው ከሚለው 2 ሰው የቀረው በራሪ 2 ሰው የቀረው ወደሚል ቀየረው። በራሪ ከዕድሜ ገበያ ወዲህ ለታክሲ ጥሪ ነፍስ ዘርታ በስፋት መዋል ከጀመረች ሰንብታ ነበር። እንደገባው ከተሳፈሩ ገሚሶቹ መነጫነጭ ጀመሩ። አንዷ በብስጭት በራሪ አላለም ነበር እንዴ ስትል፣ ሌላው ቀበል አድርጎ በቆመበት ሽቅብ ሊበር ይሆናል አለ። ይሳቅለት አልነበረም።
እሱም በቀልድ ለማለቱ እርግጠኛ አልነበርኩም። ብቻ ወንበራቸው ላይ እንዳሉ ይቁነጠነጣሉ። እነዚህ ትርፍ ያሉትን ጊዜ ከእድሜያቸው ላይ ሸጠው ቶሎ ቶሎ ለመኖር የሚጣደፉት መሃል ይሆናሉ ስላሰብኩ ወዲያው ቀኑ እሑድ መሆኑ ትዝ ሲለኝ በእርግጠኝነት የእረፍት ቀን አያስፈልገንም ያሉና እሑዳቸውን ሰብስቦ የሸጡ ናቸው ብዬ ደመደምኩ። የትዕግስት ማጣታቸውና የመቁነጥነጣቸው ልክ በታሰረ አካል ውስጥ እንዳለና ለመውጣት እንደሚጣደፍ መንፈስ ነበር። ነፍስ የሚረብሽና የሚያስጨንቅ ነገር ነበረው። መጨረሻ ላይ ወርደው ሌላ ታክሲ እንደሚገቡ ማስፈራራት ሲጀምሩ ወያላው ጥሪውን አቁሞ ታክሲውን መንገድ ጀመረ። ተሳፋሪዎቹን ሽሽት ፊቴን እንደ ዝንብ መስተዋት ላይ ለጥፌ ውጭውን ማየት ጀመርኩ። ሽሽቴ የተሳካ አልነበረም። መንገዱ በአካልም በመንፈስም በሚጣደፉ ሰዎች ተሞልቷል። ቀኑ ፈጽሞ የማውቀውን እንደ ቀንድ አውጣ የተሳበ አላልቅ የሚለውን እሁድ አልመስልሃለኝ። መንገድ ላይ በጥድፊያ የሚሮጡ የሚጋፉ፣ በስርዓት መተላለፍ አቅቷቸው በሚጋጩ ሰዎች ተሞልቶ ነበር። ቤቱ የቀረሰው ያለ አይመስልም። በዚህ ሁሉ ትርምስ መሃል ለወትረው በሰው የሚሞሉት ካፌዎችና ድራፍት ቤቶች ጭር ብለው ነበር። ለራሴ ሰው ጊዜውን በዋዛ ፈዛዛ ላለማሳለፍ አምርሯል ማለት ነው አልኩ። ይህንን ስል ጠዋት ከቤት ስወጣ ያሰለፈችና ዳኘ የነፍስ አባት ወለተ ማርያም ቤተ ክርስቲያን የምትስሚበትን ሰዓት ትርፍ ነው ብለሽ ሸጥሽው መስሎሽ እንጂ ፈጣሪሽን ነው በገንዘብ የለወጥሽው እያሉ የወጡት ትዝ አለኝ። እረፍቴን በቤቴና ከሰፈር ሳልርቅ በጸጥታ ነበር ያሳለፍኩት። ከኪዳን 12 የስልክ ጥሪዎች አንዱንም አላነሳውም ነበር። ከሁለት ሳምንት እረፍት በኋላ ትናንት ወደ ሥራ ተመለስኩ። ትናንት ከቤት ወጥቼ ታክሲ ተራ ስደርስ የደላሎች ግርግርና ብዛት እጅግ ቀንሶ ጠበቀኝ። ሁሉም የታክሲ ሰልፎች ላይ ግን የተሳፋሪው ብዛት እንዳለ ነበረ። ሰልፎች በአጭር ጊዜ ውስጥ መገርጀፋቸው በሚያስታውቅ ሰዎች መሞላታቸውን አየሁ። ደላሎቹ አብዛኛውን ሕዝብ ዕድሜውን አሽጠው መጨረሳቸውና ገበያው መቀዝቀዙን የሚያሳይ ነበረ። አሁን ውር የሚሉ ትራፊ ለመልቀም ነው። አይኔ በአካባቢ የነበረውን የታክሲ ተሳፋሪ አዳርሶ ሲመለስ ከፊቴ የተሰለፈች ሴት ላይ ተተክሎ ቀረ። አውቃታለሁ። የማውቃት ቦታ ግን አልመጣልህ አለኝ። ለማስታወስ ደጋግሜ ዘለግ ላለ ጊዜ አፈጥባት ጀመር። ሴቲቱ ባፈጠጥኩባት ቁጥር ግድ በሌለው ሁኔታ መለስ ብላ ታየኝና መልሳ አይኗን መሬት ላይ ተተክላለች። መልኩ አልመጣልህ ሲለኝ አይኔን ከፊቷ አንስቼ ወደ ግርግሩ መለስ ሳደርግ ያቺን እሽቃዣና ነዝናዛ ደላላ አየኋት። እሷም ወደ እኔ አቅጣጫ አይኗን ወርወር አደረገች። ወዲያው ከኔ ፊት ያለችውን ሴት ስታይ እንደ መበርገግ አለችና አንድ ሚኒባስ ጀርባ ሄዳ ተሸሸገች። ይህች አይን አውጣ ምን ሆና ነው ብዬ ማሰብ ስጀምር የሴቲቱ የሞባይል ስልክ ጮኸ። ቁጥሩን እያየች እጇ ላይ ይዛው ትንሽ ከቆየች በኋላ አይኗን ከደን አድርጋ ያነሳችው። ሄሎማ አለች። ከወዲያ ምን እንዳሏት አይሰማም። አረሳው መድኃኒቱን አይደል ማታ ገዝቻ እመጣለሁ ስትል ድምፅና መልኳ ከዛች ቀሽቃዣ ደላላ ሽሽት ጋር ተገጣጠመልኝ። ለካ ያቺ ቀትረ ቀላል ብዙ አማራጮች አሉ ብላ ስታግባባት የነበረችው ቆንጆ ልጅ ነበረች። መልኳ ፈዞ ቆዳዋ ገርጥቶ አይኗ ስር ያለው ቆዳ ተሸብሽቦና ጥላሸት መስሎ ነበር። ከእድሜዋ ስንት ዓመት ብትሸጥ ነው ብዬ እያሰብኩ አንድ የዕድሜ ገበያ ደላላ በምልክት ጠራች። መጣ። ብሮሸርና የስልክ አድራሻውን የያዘ ካርድ ተቀበለችው። ዝርዝሩ ላስረዳሽ አላት። አያስፈልግም ብላ ፊቷን ወደ ሌላ አቅጣጫ ዞረች። ከስልክ መልእክት ልውውጧና ካየሁት ነገር እንዲህ ሆና እናቷን እንዳልዳኑ ተጨማሪ ዕድሜ ለመገበር እየተዘጋጀች እንደሆነ ገባኝ። ከልብ ያዘንኩ። ሰልፉ ተንፏቆ ተራችን ደርሶ ተሳፈር። ልጅቷ በቅርብ ያሉ ክፍት መቀመጫዎችን አልፋ የኋለኛ ወንበር ጥግ ላይ ሄዳ ስትወሸቅ እኔ ከሷ ፊት ካለ ሁለት ሰው የሚይዝ ወንበር ላይ ተቀመጥኩ። ዞር ስል ብሮሸሩን በጥንቃቄ እያገላበጠች ነበር። ታክሲው መንገድ ጀምሮ አንድ ፌርማታ እንኳን ሳይሄድ ወራጅ ብላ ጮኸች። ዞር ስል በሰዎች ጉልበትና በወንበር መሃል አቋርጣ ለመውጣት እየታገለች ነበር። በአንድ እጇ ልጁ የሰጣትን የአድራሻ ካርድ፣ በሌላ እጇ ስልኳን ይዛለች። እየወረደች አንዴ ቆይ እዛው ጠብቀኝ ከታክሲ ወርጄ እየተመለስኩ ነው ስትል ሰማኋት። ውድ የፈትል ቤተሰቦች ቻናላችንን ሰብስክራይብ በማድረግ ሌሎች ትረካዎችም እንዲደርሷችሁ ይሁን።
መልካም ቆይታ